ሰላም እንደምን አላችሁ? ይህ የ12ኛ ክፍል ማትማቲክስ ዩኒት 2 ኢንትሮዳክሽን ቱ ካልኩለስ የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን 3ኛ ክፍል እናያለን። ቶፒካችንም እንግዲህ ዴፊኒሽን ኦፍ ደሪቫቲቭስ የሚል ቶፒክ ይኖረናል ማለት ነው። በዚህ ቶፒክ ዙሪያ ለ20-30 ደቂቃዎች ያክል አብረን እየተማርን እንቆያለን ማለት ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን እንዳትረሱ። አብራችሁ ቆዩ። መልካም ቆይታ። ሶ ጋይስ እንግዲህ ከዚህ ቀደም በፓርት 1 ስለ ሬት ኦፍ ቼንጅ ስንመማር ነበረ ማለት ነው። አጌን ፓርት 2 ላይ ደግሞ ስለ ስሎፕ፣ ሴካንት ላይን፣ ታንጀንት ላይን፣ ፖይንት ኦፍ ታንጀንሲ ምናምን የሚሉ ፖይንቶችን አንስተን ስሎፕ ወይም ግራዲያንት እንዴት አድርገን ካልኩሌት እንደምናደርግ ስንመማር ነበር ማለት ነው ፓርት 2 ላይ። ሶ ኢን ፓርት 3 ደግሞ ዴፊኒሽን ኦፍ ደሪቫቲቭ የሚለውን ነገር ዲፋይን በማድረግ እንጀምራለን ማለት ነው ጋይስ። ኦኬ ሶ the slope concept usually pertains to a straight lines. so እዚህ ጋር ምን ማለታችን ነው እንግዲህ ስሎፕ ብዙ ጊዜ ከምን ጋር የተገናኘ ነው? ከስትሬት ላይን ጋር የተገናኘ ነው ማለት ነው። most of the time አይታችሁ ከሆነ ስሎፕ ማለት ስትሬት ላይን ነው። then ካልኩሌት ተደርጎ ከስትሬት ላይን ካልኩሌት ተደርጎ የሚወጣ ነው። ያ ማለት ለምሳሌ ሴካንት ላይን ሊሆን ይችላል ወይም ታንጀንት ላይ ሊሆን ይችላል። ለዛ ላይን ስሎፕ እንፈልግለታለን ወይም ግድለቱን ማለት ነው። ስለዚህ ከማን ጋር ሪሌት ያደርጋል? ከስትሬት ላይን ጋር። የዛን የስትሬት ላይን ግድለት ወይም ስሎፕ ወይም ግራዲያንት ነው የምንፈልገው። ስለዚህ ስሎፕ ስንል ኮንሰፕቱ ከማን ጋር ይገናኛል እያለ ነው? ከስትሬት ላይን ጋራ ሪሌት ያደርጋል ወይም ይገናኛል ማለት ነው። ስለዚህ ስሎፕ ካልኩሌት የሚደረገው ላይኑ ምን መሆን መቻል አለበት ማለት ነው? ናዘሮድ ስትሬት መሆን አለበት። when a function is non-linear ከሆነ ፋንክሽኑ ኦኬ its slope may vary from one point to the other። አሁን non-linear ሆነ ማለት ስትሬት ላይን አይደለም ማለት ነው። ስትሬት ላይን ካልሆነ ደግሞ አንደኛው ፖይንት ላይ ያለው ስሎፕ ሌላ ፖይንት ላይ ካለው ስሎፕ ጋራ የተለያየ ነው የሚሆነው ማለት ነው። so we must therefore introduce the notion of derivative which allows us to obtain the slope at all points of the non-linear function። ስለዚህ በዋናነት ደሪቫቲቭ የሚባለው ኮንሰፕት የሚያስፈልገው non-linear ለሆኑ ፋንክሽኖች እንዴት አድርገን ስሎፕ ካልኩሌት እናደርጋለን የሚለውን ነገር ለመስራት ነው የሚጠቅመን ነው የሚለው። but if the function is a linear or straight line ከሆነ በቀላሉ ከዚህ ቀደም ሬት ኦፍ ቼንጅ እንዴት ካልኩሌት እንዳደረግን አይታችኋል። በዛ ሜተድ ስሎፕን ካልኩሌት ማድረግ ይቻላል። በት የተሰጠን ፋንክሽን ግን ሊኒየር ከሆነ ወይም ስትሬት ላይን ካልሆነ ምን እንጠቀማለን ማለት ነው? the concept of derivative አፕላይ ማድረግ ያስፈልጋል ማለት ነው። ስሎፑን ወይም ግራዲያንቱን ካልኩሌት ለማድረግ። ስለዚህ መጀመሪያ ላይ የምናገኘው እንግዲህ derivative of a function at a point የሆነ ፖይንት ላይ የሆነን ፋንክሽን እንዴት አድርገን ደሪቬት እናደርጋለን? by the way እዚህ ላይ አንድ ኮንሰፕት ልንገራችሁ። ደሪቫቲቭ እና ኢንተግሬሽን ወደታች ኢንተግሬሽን የሚባል ነገር ስለምትማሩ ማለት ነው ሁለቱ ተቃራኒ ነገሮች ናቸው። ደሪቫቲቭ ማለት ማፍረስ እንደማለት ነው፣ ማፍረስ ነው። ኤንድ ኢንተግሬሽን ደግሞ መገንባት እንደማለት ነው። ሶ ማፍረስ ወይም ደሪቬት ማድረግ ቬሪ ሲምፕል ቀላል ነገር ነው። ኢንተግሬት ማድረግ ግን መስራት ትንሽ ዲፊካልት ነው ማለት ነው። አሁን ጀስት ስለ ደሪቫቲቭ ኢንትሮዳክሽን ፓርት ነው እያየን ያለ ነው። ኢንተግሬሽንም እንደዛው ግን ዲቴል ውስጡ ላይ ስንገባበት ደሪቫቲቭ ማለት የተሰጠንን ፋንክሽን ማፈራረስ ነው። ኢንተግሬሽን ደግሞ ወደዛ ፋንክሽን መመለስ። ስለዚህ መመለሱ ወይም መገንባቱ ትንሽ ከበድ ይላል። ሶ እዚህ ቶፒክ ውስጥ ደሪቫቲቭ ኦፍ ፋንክሽን አት ኤ ፖይንት የሚለው ጋር ኢንትሮዳክተሪ ኢኩዌሽን አለ። let f of x which is equal to 1 over x square then simplify f of x minus f of 1 over x minus 1 and b simplify f of x plus h minus f of x over h የሚለውን ሲምፕሊፋይ አድርጉ ይላል። ስለዚህ እንደነዚህ አይነት ጥያቄዎችን ነው በዚህ ቶፒክ ውስጥ መስራት የሚኖርብን ወይም የምንሰራው ማለት ነው። ኦኬ ጋይስ so here we have a definition አለን derivative of function at a point። ቶፒካችንም derivative of function at a point ነው። so እንዴት አድርገን ዲፋይን እናድርገው? the derivative of a function f of x at a number a እንግዲህ ነምበር a ያልናት at a point ምንላት ነች in the domain of f denoted by f prime at a is the gradient of the tangent line to the graph of y which is equal to f of x at a comma f of a። አሁን እንግዲህ ስለ ደሪቫቲቭ ፋንክሽን እያወራን ነው። የማን ደሪቫቲቭ? የf of x ማን ላይ ካል a የተባለች ቁጥር ላይ ማለት ነው። a ደግሞ በማን ዶሜን ውስጥ መሆን መቻል አለባት ወይም በማን የመስሪያ ክልል ውስጥ መሆን አለባት? ኤፍ
በፋንክሽን ውስጥ ማለት ነው። ስለዚህ ደሪቬት ሲደረግ እንዴት አድርገን ዲኖት እናደርገዋለን ወይም እንወክለዋለን? ኤፍ ፕራይም አት ኤ ብለን ዲኖት እናደርገዋለን ማለት ነው። ይሄ ኤፍ ፕራይም አት ኤ ማለት ወይም ሲምፕል የፋንክሽን ደሪቫቲቭ ምኑ ነው? ግራዲያንቱ ነው ወይም ስሎፑ ነው። የማን? የታንጀንት ላይኑ። የትኛው ታንጀንት ላይን? y which is equal to f of x ለተባለው ፋንክሽን ምን ወይም ግራፍ ታንጀንት ላይ ለሆነው ግራዲያንት ወይም ስሎፕ ማን ነው ማለት ነው? ኤፍ ፕራይም አት ኤ ነው ማለት ነው። ልድገምላችሁ ክሊር ለማድረግ ያክል ኤፍ ኦፍ ኤክስ የተባለ ፋንክሽን አለ። ከዛ ኤፍ ኦፍ ኤክስ የተባለ ፋንክሽን ላይ ታንጀንት ላይን አለ። የዛን ታንጀንት ላይን ግራዲያንት ለመፈለግ ወይም ስሎፕ ለመፈለግ ምን እናደርጋለን? ኤፍ ኦፍ ኤክስን ደሪቬት እናደርገዋለን። ደሪቬት ስናደርገው አት ፖይንት ኤ ማለት ነው ወይም አት ኤ ነምበር ኤ ምን ይሰጠናል? ኤፍ ፕራይም አት ኤ ይሆናል። ኤፍ ፕራይም አት ኤ ማለት ደግሞ ግራዲያንት ወይም ስሎፕ ኦፍ ዘ ታንጀንት ላይን ቱ ዘ ግራፍ y which is equal to f of x ነው። እማን ላይ? አት ኤ ፖይንት ኤ ኮማ ኤፍ ኦፍ ኤ ወይም ሲምፕሊ አት ነምበር ኤ ላይ እንደማለት ነው። that is as h gets closer and closer to 0 from both direction በሁለቱም ዳይሬክሽን እንግዲህ from the negative and from the positive ማለት ነው። from both direction ሲል so ምን ይመጣል መሰላችሁ? f of h a plus h minus f of a over h becomes closer to f prime at a ይሆናል ማለት ነው። ምን ከሆነ ይህ ፋንክሽን ተሰጥቶን ወይም ኤክስፕሬሽን ተሰጥቶን hን ወደ ማን አፕሮች ስናደርገው ወደ 0 አፕሮች ስናደርገው ወዴት ተጠጋ? ኤፍ ፕራይም አት ኤ ወደዚህ ይጠጋል ማለት ነው። ምናልባት ይህን ዴፊኒሽን ሞር ክሊር ለማድረግ ኤግዛምፕሎች ስላሉ በኤግዛምፕል ምርጡ ነው ይገባቸዋል ማለት ነው። ሂር ዊ ሃቭ ኖት እዚህ ጋር እንግዲህ አንድ ኖት አለን። ኤፍ ፕራይም አት ኤ ዘ ስሎፕ ኦር ዘ ግራዲያንት ኦፍ ዘ ላይን ታንጀንት ቱ ዘ ግራፍ ኤፍ አት ኤ ፖይንት ኤ ኮማ ኤፍ ኦፍ ኤ ነው። ማን? ኤፍ ፕራይም አት ኤ እዚህ ጋር የነገርኳችሁ ማለት ነው። ኤፍ ፕራይም አት ኤ ማለት ግራዲያንት ነው ወይም ሲምፕሊ ስሎፕ ነው። የማን ስሎፕ? ኤፍ ለተባለው ፋንክሽን ታንጀንት የሆነው ላይን ወይም የዛ ስትሬት ላይን ስሎፕ ወይም ግራዲያንት ኤፍ ፕራይም አት ኤ ነው። ፖይንቱስ ኤ ኮማ ኤፍ ኦፍ ኤ ላይ ማለት ነው። ሁለተኛ if y is equal to f of x is defined then we say that f has a derivative at a or f is differentiable at a እንላለን። ምን ከሆነ ይህ የተሰጠን ፋንክሽን ኤፍ ኦፍ ኤክስ ዲፋይንድ ከሆነ ዲፋይንድ ከሆነ ኤፍ ምንድነው የምንለው? ሃዝ ኤ ዴሪቫቲቭ አት ፖይንት ኤ ወይም ኤፍ ዲፈረንሺየብል አት ኤ እንላለን። ምሳሌ እንስራ። እዚህ ጋር ኤግዛምፕል አለ። using definition 2.5 to find the derivatives of the following function at the given value of a. okay find ምንድነው የሚለው? the derivative of the following function at the given value of a. so የተሰጠኝ ፋንክሽን መጀመሪያ a ላይ f of x equal to 5x minus 3 ይህ ፋንክሽን ነው። ማን ላይ ነው ደሪቬት እንዳደረገው የታዘዝኩኝ? a which is equal to negative 2 ላይ። b ደግሞ f of x which is equal to x square plus 3 at point 5 ማለት ነው ወይም a which is equal to 5. again c ላይ ደግሞ f of x which is equal to root 2x plus 4 at a which is equal to 6 ላይ ደሪቬት አድርጉት ማለት ነው። ደሪቬት ስናደርግ ምን እየፈለግን ነው ማለት ነው? ግራዲያንቱን ወይም ስሎፕን እየፈለግን ነው እንደማለት ነው። so ወደ ሶሉሽኑ ስንገባ እንግዲህ using the definition f prime at a which is equal to f of a plus h minus f of a over h ይሄን ፎርሙላ በመጠቀም ነው f prime at a የምንሰራው ማለት ነው። የቱን ማለት ነው? እዚህ ጋር ምክንያቱም f of a plus h minus f of a over h becomes closer to f prime at a ነው ይላል። ያ ማለት ይሄ ከማን ጋር እኩል ነው? ከዚህ ጋር እኩል ይሆናል እንደማለት ነው። ስለዚህ f prime at a which is equal to f of a plus h minus f of a over h እንላለን። ይህን በመጠቀም እንግዲህ f prime at minus 2 ምክንያቱም የa ዋጋ minus 2 ስለሆነች እዚች ጋር which is equal to f of negative 2 ያ ማለት a plus h ስለሚል በa ቦታ negative 2 ተካን plus h minus f of negative 2 over h ከዛስ ስለዚህ በx ቦታ እዚህ ጋር በተሰጠን x ቦታ ማንን ተካለን? ኔጌቲቭ 2 ፕላስ h ን ተካለን። 5 into ይሁት 5 into x ነበር የሚለው በx ቦታ ማንን ተካን? -2 ፕላስ h ን ተካን። ስለዚህ -2 ፕላስ h -3 ስላለችን ማይነስ ኦፍ እንልና f of -2 -2 ደግሞ እዚህ ጋር እንተካለን
5 into negative 2 minus 3 ማለት ነው። 5 ማን ነው 5 into ማለት እንችላለን ወይም ኔጌቲቭ 2 ብናስቀድመው ችግር የለውም። ኔጌቲቭ ታይምስ 5 minus 3 ኦቨር h እንዳለ ነው። ከዚህን ሲምፕሊፋይ ማድረግ ሲምፕሊፋይ ስናደርገው እንግዲህ 5 ታይምስ ኔጌቲቭ 2 ኔጌቲቭ 10 5 ታይምስ h 5h ከዛ ማይነስ 3 እንዳለ ይሆናል። ማይነስ 2 ታይምስ 5 ስንት ይመጣል? ማን ነው ማይነስ 2 ታይምስ 5 ማይነስ 3 ማይነስ 10 ማይነስ 3 ማይነስ 13 ይመጣል። ከዛ በኋላ አጌን አሁንም ማይነስ 10 እና ማይነስ 3 ማይነስ 13 ፕላስ 5h ይሄ ደግሞ ማይነስ ኦፍ ማይነስ ደግሞ ፕላስ 13 ይሆናል። ሶ ማይነስ 13 በፕላስ 13 ይጣፋና ማን ይቀራል? 5h ይቀራል። ስለዚህ 5h ኦቨር h h በh ይጣፋል። ማን ቀረን? 5 ቀረን። ስለዚህ f ፕራይም አት ማይነስ 2 which is equals to 5 መጣ ማለት ለዚህ ፋንክሽን ለተሰጠን ፋንክሽን ግራዲያንቱ አት which is equal to minus 2 ላይ ግራዲያንቱ ወይም ስሎፑ 5 ነው እንደማለት ነው። 5 ነው እንደማለት ነው። የቢንም እንቀጥል። የቢ ደግሞ የተሰጠን x ስኩዌር ፕላስ 3 at a which is equal to 5 ላይ ነው። ይህም በተመሳሳይ ነው የሚሰራው። እንዴት ነው የምናደርገው? f ፕራይም at a ወይም f ፕራይም at 5 which is equals to f of 5 plus h minus f of 5 over h እናደርጋለን። ኦኬ እዚህ ጋር እንግዲህ a plus h minus f of a over h በሚለው ቦታ ነው በa ቦታ 5ን የተካን። ከዛስ f plus h ማለት የት ነው የሚተካው? እዚች ፋንክሽን ላይ x ስኩዌር ውስጥ ማለት ነው። ከዛ ስኩዌር እናደርገዋለን ፕላስ 3 እንዳለ ነው ማይነስ f of 5 ደግሞ 5 ስኩዌር ፕላስ 3 ይሆናል ኦቨር h አለኝ። ዜን 5 ፕላስ h ስኩዌር ማለት 25 ፕላስ 10h ፕላስ h ስኩዌር ይሆናል። ዜን ፕላስ 3 ያለችኝ እቺ ማይነስ 5 ስኩዌር ማለት 25 ነው ሲደመር 3 ኦቨር h ከዛ ምንድነው የሚሆነው መሰላችሁ? ማይነስ የምትለዋ ምልክት 25ን ኔጌቲቭ ታደርገዋለች፣ 3ንም ኔጌቲቭ ታደርጋታለች። ስለዚህ እዚህ ጋር ፖዚቲቭ 25 አለኝ፣ እዚህ ጋር ኔጌቲቭ 25 ተጣፋ። ማን በማን? ይሄ በዚህ ማለት ነው ኔጌቲቭ ውስጥ ገብታ ስለምታበዛት። አጌን እዚህ ጋር ፖዚቲቭ 3 አለኝ፣ እዚህ ጋር ደግሞ ኔጌቲቭ ገብታ ስለምታበዛት ኔጌቲቭ 3 አለኝ፣ ኔጌቲቭ 3ም በ3 ተጣፋ። ፋይናሊ ማን ቀረኝ? 10h ፕላስ h ስኩዌር ኦቨር h ይቀራል። ሶ h ስኩዌር ፕላስ 10h ኦቨር h ከዛም አንዷን h በአንዷ h እዚህ ጋም አንዷ h ትጣፋና h ፕላስ 10 ይቀራል ማለት ነው። h ፕላስ 10 which is equals to 10 ይሆናል። ለምን? as h approaches to 0 hን ወደ ማን አፕሮች በማድረግ ወደ 0 አፕሮች በማድረግ 10 እናመጣዋለን ማለት ነው። ለምንድን ነው አፕሮች ያደረግነው ካልን ደግሞ እዚህ ጋር ዴፊኒሽናችን ላይ ምንድነው የሚለው? that is as h gets closer and closer to 0 from both direction f at a plus h minus f of a over h becomes closer to f prime at a ይላል። ስለዚህ ማን ወደ ማን ክሎዝ ማድረግ አለብን? hን ወደ 0 ክሎዝ ማድረግ መቻል አለብን ማለት ነው። ሶ ለዛ ነው ወደ 0 አፕሮች ያደረግነው። እዚህ ጋር ወደ 0 አፕሮች ስናደርግ በh ቦታ 0ን ስንተካ 0 plus 10 ይመጣል የምንለው ለዛ ነው ማለት ነው። ሲ ደግሞ f prime at 6 ላይ f of 6 plus h minus f of 6 over h which is equals to እንግዲህ ፋንክሽናችን root 2x plus 4 ነበር። ሶ በx ቦታ ማንን እየተካን ነው? 6 plus hን ተካን plus 4 minus f of 6 ሲሆን ደግሞ that is root 2 times 6 plus 4 over h then ይህን በሁለት አብዙት 2 times እዚህ ጋር እንዴት ነው የሚሆነው መሰላችሁ? ራሽናላይዝ እያደረገው ነው ራሽናላይዜሽን፣ ምክንያቱም እዚህ ራሽናላይዜሽን ይላል። እንዴት ነው ራሽናላይዝ ያደረገው? መጀመሪያ ምን እናደርጋለን መሰላችሁ? እዚህ ጋር ያለው እናብዘው 2 times 6 12 ይመጣል። 2 times h 2h ይመጣል። 12 ሲደመር 4 16። ስለዚህ 2h plus 16 አለኝ እዚህ ጋር ኦቨር h ከዛ ሲ ኔጌቲቭ 16 ሩት 16 ከኔ የመጣው 2 times 6 12 plus 4 16። ስለዚህ ሩት 2h plus 16 minus ሩት 16 ኦቨር h ከዛ ራሽናላይዝ አረኩት ማለት እዚህ ጋር ማይነስ የነበረችውን ፕላስ አድርጌ ለዓለም ታአትም ራሱን አድርጌ መስራት ማለት ነው። ስለ ራሽናላይዜሽን ምናልባት ግሬድ 11 መሰለኛል እሱ ጋር ታያታላችሁ። ስለዚህ ሩት 2h plus 16 plus ሩት 16 ኦቨር ሩት 2h plus 16 plus ሩት 16። አሁን ይሄ እኮ በዚህ መጣፋት ይችላል።
ራሽናላይዝ የምናደርገው ተመሳሳይ ታህትና ላል ባለው ቁጥር ነው። ከዛ አላማችን ደግሞ ምን ማድረግ ነው? ሩቱን የማጥፋት ነው አላማችን። ራሽናላይዝ ስናደርግ አንደኛውን ሩት የማጥፋት ስፔሻሊ የላይኛውን ማለት ነው። ከዛ ኤ ማይነስ ቢ ታይምስ ኤ ፕላስ ቢ ማለት ምን ማለት መሰላችሁ? ኤ ስኩዌር ማይነስ ቢ ስኩዌር እንደማለት ነው። አሁን ይህንን ለምሳሌ ኤ ብንለው ይህም ቢ ብንለው ይህም ኤ አለኝ እዚህ ጋር ቢ አለኝ። ስለዚህ ኤ ማይነስ ቢ ታይምስ ኤ ፕላስ ቢ ማለት ነው ኤ ስኩዌር ማይነስ ቢ ስኩዌር እንደማለት ነው። ከዛስ ኤ ስኩዌር ማይነስ ቢ ስኩዌር ከሆነ ይህን ስኩዌር አድርጉት እስኪ። ሩት 2h ፕላስ 16 ስኩዌር ሲሆን 2h ፕላስ 16 ይሆናል። ማይነስ ቢ ስኩዌር ነው ብያቸዋለሁ። ደግሞ ይህን ስኩዌር አድርጉት 16 ብቻ ይሆናል 16 ኦቨር h ታይምስ ዲኖሚኔተር እዚህ ጋር ባለው ዲኖሚኔተር ማብዛት h ኢንቱ ሩት 2h ፕላስ 16 ፕላስ ሩት 16 ከዛስ ይሄ 16 በዚህ 16 ይጣፋል። ይቺ h በዚች h ትጣፋና 2 ኦቨር ሩት 2h ፕላስ 16 ፕላስ ሩት 16 as h approaches to 0 hን ወደ 0 አፕሮች ስናደርገው 2 ታይምስ 0 0 ይሆናል ፕላስ 16 16 ሩት 16 ስለዚህ ሩት 16 ፕላስ ሩት 16 ማለት ነው 2 ኦቨር ሩት 16 ፕላስ ሩት 16 16 ስንት መጣለች እቺ 4 ይችስ 4 ሲደመር 4 8 ስለዚህ 2/8ኛ ማለት 1/4ኛ ማለት ነው ሲቃለል። ስለዚህ እንደዛ አድርገን ምኑን እንፈልጋለን? ደሪቫቲቭን ማለት ነው ወይም ባጭሩ ግራዲያንቱን በዚህ ወይ ካልኩሌት ይደረጋል ማለት ነው ጋይስ። አገን እዚህ ጋር እንደምታዩት ኤክሰርሳይዝ አለ። እንግዲህ ኤክሰርሳይሱ እዚህ ጋር ከሰራ ነው ምሳሌ የተለየ ነገር የለውም። using definition 2.5 to find the derivative of the following function at a given value ነው የሚለው። ያ ማለት f of x 9x - 7 at a which is equal to 2 እዚህ ጋር f of x which is equal to x square minus 1 at a which is equal to 2 f of x which is equal to x cube plus 2x at a which is equal to 3 and d ማለት ደግሞ f of x which is equal to root 3x minus 6 at a which is equal to 3 ይላል። ከዚህ ጋር የሚለየው ምንድነው? ላይ ስንሰራ ከነበረው ከሶስቱ ምሳሌዎች የሚለየው ምንድነው ካልን ቁጥር መለየት ብቻ ነው። ቁጥር መለየት ብቻ ነው። ለምሳሌ የኤን ብናይ f of a plus h minus f of a over h ነው አይደል ስናደርግ የነበረው ልክ እዚህ ጋር ስንሰራ በነበረው over h ከዛ በa ቦታ ማን እንተካለን 2 ስለዚህ f of 2 plus h minus f of 2 over h አድርገን ማቃለል ማለት ነው። ከዛ መጨረሻ ላይ h ሳይጣፋልን ከቀረ as h approaches to 0 ብለን ዋጋውን ማስቀመጥ ያስቀመጥነው f prime at a ነው ወይም ባጭሩ the gradient ወይም the slope ነው ማለት ነው። የተለየ ነገር የለውም። ኔክስት የምናየው ፖይንት ደግሞ the derivative as a function ነው። the derivative as a function ቅድም ፖይንት ላይ derivative as a function at a point ነበር ስንል የነበረው the derivative of a function at a point የሆነ ፋንክሽን ሆነች ፖይንት ላይ ደሪቬት ሲደረግ ነው ስናይ የነበረው። ኦኬ ሶ በዚህ ቶፒክ ዙሪያ ኢንትሮዳክሽን ኩዌስችናችን ወይም ኢንትሮዳክተሪ ኩዌስችናችን ምንድነው የሚለው for each of the following function find the set of the value of x naught such that f prime at x naught is defined and is unique ይላል። that means a ላይ f of x which is equal to x square f of x is equal to absolute value of x and f of x is equal to 1 over x እነዚህ ጀስት ፋንክሽኖች ናቸው የተለያዩ ፋንክሽኖች። ስለዚህ እነዚህን ፋንክሽኖች እንዴት አድርገን ምን እናደርጋለን ደሪቬት እናደርጋለን የሚለውን ነገር የምንሰራበት ነው የሚሆነው በዚህ ቶፒክ ውስጥ ማለት ነው። So from the activity 2.6 you observe that there are functions that are differentiable at all numbers in their domain and there are also functions that are not differentiable at some numbers in their domain. So we are now ready to define derivative. እዚህ ጋር እንግዲህ እንዳየነው ብዙ ፋንክሽኖች አሉ። አንዳንድ ፋንክሽኖች all numbers ላይ ወይም የትኛውም ነምበር ላይ ደሪቬት ይደረጋሉ with their domain ማለት ነው in their domain አምን። አንዳንዶች ደግሞ የትኛውም ነምበር ላይ ወይም አንዳንድ ነምበር ላይ ዲፈረንሺየብል የማይሆኑ አሉ። ስለዚህ በእነዚህ ጉዳዮች እዚህ ጋር ዴፊኒሽን አለ። ያ ማለት derivative of a function ማለት ምን ማለት እንደሆነ ዲፋይን የሚያደርግልን ማለት ነው። ኦኬ ዴፊኒሽኑ ምንድነው የሚለን the function f prime
whose domain consists of those value of x at which f is differentiable and whose value at any such numbers as h gets closer and closer to 0 is given by f prime at x, which is equals to f of x plus h minus f of x over h ነው። this is called the derivative of a function f ይላል። አሁን ከቀድሞ ልዩነቱ ምን መሰላችሁ? instead of a በa ቦታ ማን የተካ ነው? x ነው የተካን። x ነው የተካን። ቀደም ላይ f of a እያልን ስንሰራ ነበረ because the derivative of function at a point እያልን ስንሰራ ስለነበረ ፖይንታችን a ነች። እዚህ ጋር ግን ቫልዩ ቫሪ የሚያደርግ ቁጥር ነው ያስፈልገን ያ ማለት x የተባለች። ስለዚህ f ፕራይም ወይም simply the derivative of function እንደማለት ነው which is f of x plus h minus f of x over h ይህ ምን ይባላል ባጭሩ the derivative of a function እንለዋለን። ሶ ይሄንን ፋንክሽን ደሪቬት ስናደርግ የምንጠቀመው ፎርሙላ ይሄ ነው። but እዚች ጋር at h approaches to what 0 ወይም ባጭሩ ደሪቫቲቭ ከማን ጋር ሪሌት ያደርጋል? ከሊሚት ጋር ይገናኛል። ምናልባት ሊሚት 11ኛ ክፍል ተምራችሁ ከሆነ በድሮ እዚሁ ጋር ነበር 12ኛ ክፍል ላይ ሊሚት ኮንቲኒቲ ምናምን የሚባል ትምህርት ነበር። አሁን ላይ ወዴት እንዳስገቡት አላውቅም። ሶ ስለ ሊሚትም ያገባዋል ከሊሚት ጋርም ሪሌት ያደርጋል። ስለዚህ f of x plus h minus f of x over h as h approaches to what 0 is the derivative of a function f ብለን ዲፋይን እናደርጋለን ማለት ነው። Here we represent the derivative of a function by the prime symbol. በፕራይም ሲምቦል ነው ሪፕሬዘንት የምናደርገው። ፕራይም ማለት እቺ ኤፍ ፕራይም ምንላት እቺ ዶቷ ነገር ማለት ፕራይም ምንላት። for example write f prime at x represent the derivative of a function f evaluated at a point x. Similarly, writing 5x squared plus 2x plus 3 prime indicates we are carrying out the derivative of the function 5x squared plus 2x plus 3. ስለዚህ ይህችን ምልክት አያችሁ ማለት እዚህ ጋር ዶት ወይም ፕራይም አላት ማለት ደሪቬት አድርጉት እያለን ነው ማለት ነው። ደሪቬት ስናደርገውም 10x plus 2 ይሆናል ማለት ነው። ሶ እንዴት እንደሚሆን እናየዋለን ወደታች እንዴት ደሪቬት እንደሚደረግ። ግን ምልክቷ ደሪቬት የማድረግ ወይም የደሪቫቲቭ ምልክት እንደሆነች ታውቁ ይገባል። The prime symbol disappears as soon as the derivative has been calculated. ደሪቫቲቭን ካልኩሌት ካደረግን በኋላ ምልክቷ ምን ትላለች? ትጠፋለች ማለት ነው። ወይም ይህች ምልክት በሌላ አገላለጽ dx by dy ወይም dy by dx እንደማለት ነው። dy by dx የማለት ለምሳሌ y which is equal to 5x square plus 2x plus 3 ቢሰጠን እና ይህች ምልክቷ ብትኖር ምልክቷን አጥፍተን በማን መተካት እንችላለን? dy by dx ወይም the derivative of the function y with respect to x እንደማለት ነው። if we let t which is equal to x plus h አሁን t x plus h ብንለው as h closer and closer to 0 t approaches x t ወዴት approach ታደርጋለች? ወደ x and the definition above can be rewritten as f prime at x which is equals to f of t minus f of x over t minus x as t very close to x ወይም as t approaches to what x አሁን ይሄ ነገር እንደነገርኳችሁ ነው። approach ሲል ወይም closer ሲል ራሱ ነው ማለት አይደለም። አሁን t closer to x ሲል t እና x እኩል ናቸው ማለት አይደለም። ግን approximately ወደ እኩልነት የተጠጉ ናቸው። ግን እኩል ናቸው ማለት አይደለም። በጣም ሲጠጋ እንደማለት ነው። በጣም ሲጠጋ ራሱ ካረግነውማ ለምሳሌ በt ቦታ x እንተካ ነው ማለት x minus x 0 ሆነ። 0 ሆነ ማለት ደግሞ any number over 0 undefined ሊሆንብን ነው። ግን approach አረገ ማለት t minus x የሆነ ትንሽዬ ቁጥር ብትሆን እናገኝለታለን እንደማለት ነው። so ማስታወሻ the derivative is the exact rate at which one quantity changes with respect to another. ቅድም ላይ እንደነገርኳችሁ dy by dx ስንል yን with respect to x ደሪቬት አድርጉት ማለት ነው። ስለዚህ ኳንቲቲ yን with respect to another quantity x ምን ማድረግ ሬቱን መፈለግ ወይም ደሪቬት ማድረግ እንለዋለን ማለት ነው። ሶ ኮንሰፕቱን የተረዳችሁት ይመስለኛል። ደሪቫቲቭ ፎርሙላው እንዴት እንደሚጻፍ ፕራይም ሲምቦሏ ምን እንደሆነች ኦኬ ክሎዘር ስንል ምን ማለታችን ነው? ሊሚት ነው። ሲጠጋ እንደማለት ነው። በጣም ሲጠጋ እንደማለት ነው። አሁን ችግር የሆነው ስለ ሊሚት ተምራችሁ ካልሆነ ነው። 11ኛ ክፍል ስለ ሊሚት ካልተማራችሁ ነው ችግሩ። ሌላው the different notation for the derivatives
የደሪቫቲቭ እንግዲህ የተለያዩ ኖቴሽኖች አሉ እንዴት ይገለጻሉ። ቅድም ፕራይም ሲምቦልን አይተን ነበረ። ከዛም dy by dx እንደሚባልም ነግሬያችሁ ነበር። ሶስቱ ነው እዚህ ጋር እያስቀመጠ ያለው። the following the following are some of other notation for derivative if y which is equal to f of x ነው ብለን ብንነሳ then f prime at x is denoted by either the following notation እንግዲህ y which is equal to f of x የተባለ ፋንክሽን ከተሰጠን ደሪቫቲቭን ለመግለጽ የምንጠቀምባቸው እዚህ ጋር ከተዘረዘሩት መካከል አንዱን መውሰድ እንችላለን። dy by dx ብለን ልንወስድ እንችላለን። df of x by dx ማለት እንችላለን። df of x ማለት እንችላለን። dxf ብለን መግለጽ እንችላለን። ግን ሞስት ፕሮባብሊ የምንጠቀመው የትኛው ነው? dy by dx ነው የምንጠቀመው። dy by dx ይችኛይቱን ማለት ነው የመጀመሪያው ብዙ ጊዜ ኮመንሊ የምንጠቀመው ማለት ነው እንጂ ሌሎችም ከተቀመጡ ደሪቫቲቭን ኢንዲኬት የሚያደርጉ አገላለጾች ወይም ኖቴሽኖች ናቸው። ስለዚህ ሞስት ኦፍ ዘ ታይም የምንጠቀመው dy by dx ወይም ፕራይም የምትለው ምልክት እንጠቀማለን ማለት ነው። እነዚህ በሙሉ ኖቴሽኖች ናቸው። ባይ ዘ ወይ እንደዚህ አይነት ነገር ክሊር ሆኖ እንዲገባችሁ ከፈለጋችሁ የድሮውን ቴክስት ይዩት። የድሮ ቴክስት ከበቂ በላይ ነው። በቃ ጀስት ኢንትሮዳክሽን አይመስልም። ኢንትሮዳክሽን ቱ ደሪቫቲቭ አይመስልም። ኢንትሮዳክሽን ቱ ኢንተግሬሽን አይመስልም። ዲቴል ነው የሚያስተምራችሁ። ሶስቱን ዲቴል ተማራችሁ ማለት ደግሞ ግቢ ውስጥ ወይም ሃየር ኤጁኬሽን ላይ በጣም ሲምፕል ይሆንላችኋል። ምክንያቱም እዛ ላይ አፕላይ ማትማቲክስ 1 ማትማቲክስ 2 ማትማቲክስ 3 የሚባል አለ። እንደየ ዲፓርትመንቱ ይወሰናል። በጣም በሰፊው ነው የምትማሩት። ስለ ደሪቫቲቭ እና ስለ ኢንተግሬሽን ዲቴል ነው የምትማሩት። ኢንትሮዳክተሪ ፓርት የምትማሩ 12ኛ ክፍል ብቻ ነው። ስለዚህ እነዚህ ኖቴሽኖች በዚህ ትይዛላችሁ። ለምሳሌ find the derivative of the following function f of x which is equal to k be any constant። አሁን ማንኛውም ኮንስታንት ደሪቬት ስናደርገው ምን ይሆናል? b f of x which is equal to x square ይችን ፋንክሽን ደሪቬት ስናደርጋ ምን ትሆናለች? and c f of x which is equal to root xን ደሪቬት ብናደርገውስ እንዴት አድርገን ነው የምንሰራው? ስለዚህ use the definition and let h get closer and closer to 0 ወይም h approaches to 0 ነው ብለን እንነሳ። then now from f prime at x which is equals to f of x plus h minus f of x over h ይህ እንግዲህ የደሪቫቲቭ ኦፍ ፋንክሽን at f ወይም f የተባለ ፋንክሽን ደሪቫቲቭ ፎርሙላው ይሄ ነው። we obtain a ላይ እንግዲህ for f of x which is equal to k ደግሞ ምንድን ነው ብለናል? any constant ነው ብንል ስለዚህ the quotient f of x plus h minus f of x over h f of x plus h ምንድን ነው? k ነው ኮንስታንት ስለሆነ ማለት ነው። and f of x ወይም f of k ምን ይመጣል? k ይመጣል። ስለዚህ k minus k over h ስናደርገው k ሲቀነስ k 0 ነው። 0 over h ደግሞ 0 ነው። ስለዚህ any number ያ ማለት ኮንስታንት የሆነ ማንኛውም ነምበር ደሪቬት ሲደረግ ቫልዩ ስንት ነው? 0 ነው ማለት ነው። thus by definition 2.6 f prime at x which is equals to 0 ይመጣል or d by dx of k ማለት 0 ይመጣል እንደማለት ነው። ያ ማለት ጠቅለል ስናደርገው the derivative of any constant number ምንድነው እንላለን? that is 0 again b ላይ ደግሞ ስንመጣ the function f of x which is equal to x square the quotient difference እንግዲህ ይህን ፎርሙላ በመጠቀም መስራት እንችላለን። ወይ ማጠር ባለ ቋንቋ x square ማለት ደሪቬት ሲደረግ 2x እንደማለት ነው። ግን እንስራው እስቲ ፎርሙላውን በመጠቀም 2x ይመጣል ላይ ይመጣ የሚለው f of x plus h minus f of x over h which is equals to x plus h whole square ምክንያቱም x square ስለሆነ በx ቦታ ማን መተካት x plus h whole square minus f of x ማለት ደግሞ x square ነው። x square እናስገባን over h ከዛ ይሄ ስኩዌር ሲሆን x square plus 2xh plus h square minus x square then x square በx square ይጣፋል። እዚህ ጋር ፖዚቲቭ ነው፣ እዚህ ጋር ኔጌቲቭ ስለሆነ ኦቨር h እንዳለ ነው። ከዛ ማን ይቀረናል? 2xh plus h square over h ኦቨር h አለኝ እዚህ ጋር 2xh plus h square over h then አንዷን h በዚች አጠፋታለሁ። አሁንም ይቺ ስኩዌሯ አጠፋለች። ማን ይቀረኛል? 2x plus h ቀረኝ። 2x plus h as h gets closer and closer to 0 the quantity 2x plus h gets closer to 2x ማን ወደ ማን ሲጠጋ? hን ወደ 0 አስጠጉት። hን ወደ 0 ስታስጠጉት ወይም በh ቦታ 0 ብትተኩ 2x ብቻ ትቀራለች።
ስለዚህ ጋር እዚህ ጋር እንደነገርኳችሁ f of x which equal to x square ማለት ደርቢ ሲደረግ ስንት ይቀራል ማለት ነው? ወይም ስንት ይሆናል? 2x ይሆናል ብያችሁ ነበር። ለዛ ነው። therefore by definition f prime at x which is equal to 2x or d by dx of x square ማለት 2x ነው እንላለን ማለት ነው። ሲ ላይ ስንመጣ ደግሞ for f of x which is equal to root x and quotient ምን ይመጣልኛል? the quotient difference f of x plus h minus f of x over h which is equals to root x plus h minus f of root x over h ይሆንልኛል። በኤክስ ቦታ ማን እየተካው ማለት ነው? x plus h እንተካው። እዚህ ጋር ደግሞ f of x ራሷን አስቀመጥኩ፣ over h አስቀምጣለሁ። ከዛ ምን አደርጋለሁ? ራሽናላይዝ አደርጋለሁ። ራሽናላይዝ የማደርገው በማን ነው? ይቺ ማይነስ የነበረችውን ፕላስ በማድረግ ዲኖሚኔተሩን ኑሜሬተሩን ተመሳሳይ በማድረግ ስለዚህ root x plus h minus root x over h times root x plus h plus root x over root x plus h plus root x አድርጌ ምን አደርጋለሁ? ራሽናላይዝ አደርጋለሁ። ስለዚህ ይቺ a ይቺን b ይቺን a ይቺን b ባረጋቸው a minus b times a plus b ማለት a square minus b square ነው ብያቸዋለሁ። ሶ a square ማለት ይቺን ስኩዌር አድርጓት x plus h ብቻ ትሆናለች። x plus h and b square ማለት ደግሞ minus of b square ማለት x ትሆናለች ማለት ነው። ሩት ኤክስን ስኩዌር ስታደርጓት ከስር ደግሞ h ታይምስ this value then x plus h minus x over h into root x plus h plus root x then ይቺ x በዚች x ትጣፋለች and ይቺ h በይቺ h ትጣፋለች። ማን ቀረች? የh ኮኤፊሺየንት 1 ብቻ ትቀራለች ማለት ነው። ምክንያቱም ይቺ x minus x 0 ነው። h 1h over እዚች ጋር h ትጣፋና 1 ትቀራለች። so 1 over root x plus h plus root x as h tends to 0 or approaches to 0 this quantity approaches to ወዴት አፕሮች ያደርጋል? አሁን እቺን 0 አድርጓት። hን 0 ስታደርጓት root x plus root x to root x አይሆንም? ስለዚህ 1 over 2 root x ሆነ ማለት ነው። hence by definition 2.7 f prime at x which is equals to root x prime which is 1 over 2 root x or divide x of root x which is equal to 1 over 2 root x ይሆንልናል እንደማለት ነው። ስለዚህ ዛት ማች የሚከብድ ነገር የለውም። ሶ ጋይስ እዚህ ጋር አሁን እንደተለመደ ኤክሰርሳይዝ አለን using definition 2.6 find the derivative of the function with respect to x ነው የሚለው። ስለዚህ d by dx of x እንድፈልጉ ወይም x ፕራይምን ፈልጉ ነው። እዚህ ጋር 1 over x ፕራይምን እዚህ ጋር x cube ፕራይምን እዚህ ጋር ደግሞ 2 root x ፕራይምን ፈልጉ ነው የሚለው ወይም ደሪቬት አድርጉ ነው የሚለው። ምናልባት እንግዲህ በተደጋጋሚ እንደነገርኳችሁ ከስር ላይ የኤክሰርሳይዝ መስሪያ አካውንት አለ። ኢትዮጵያን ኤጁኬሽን ኤክሰርሳይዝ የሚለውን ሰብስክራይብ አድርጉት። እሱ ላይ ጥያቄዎችን እንሰራለን። እነዚህ ኤክሰርሳይዞችን በዛ እንሰራለን ማለት ነው። ምክንያቱም ጀስት በወረቀቱና በስክሪፕቶ ሊሰሩ የሚችሉ ነገሮች ናቸው ከዚህ በኋላ ያሉት ነገሮች ማለት ነው። ምክንያቱም ሞር ወሰብሰብ እያለ ሲመጣ እየጻፍኩ ባሳያችሁ ይሻላል ብዬ አስባለሁ። ስለዚህ ኤክሰርሳይዞችን በኤክሰርሳይዝ መስሪያ አካውንት ኢትዮጵያን ኤጁኬሽን ኤክሰርሳይዝ በሚለው አካውንት የምንሰራ ይሆናል ማለት ነው። በሚቀጥለው እንግዲህ ደሪቫቲቭ ኦፍ ቫሪየስ ፋንክሽን በሚል ቶፒክ ዙሪያ እንገናኛለን። ያ ማለት የተለያዩ ፋንክሽኖች አሉ። ለምሳሌ እዚህ ጋር the derivation of power function የሚል አለ። ፓወር ፋንክሽን ብቻ አይደለም፣ ራሽናል ፋንክሽን አለ፣ ኤክስፖኔንሻል ፋንክሽን የሚባል አለ፣ ሎጋሪዝሚክ ፋንክሽን የሚባል አለ። በርካታ የፋንክሽን አይነቶች አሉ። ሶ እነሱን የፋንክሽን አይነቶች እንዴት አድርገን ነው ደሪቬት የምናደርግ የሚለውን ነገር የምንዳስስበት ክፍል ይሆናል ማለት ነው፣ ቀጣዩ አራተኛው ክፍል። ለዛሬው ግን እዚህ ጋር እንጨርሳለን። እዚህ ጋር እንደምታዩት እንግዲህ the derivative of combination of function ምናምን የሚሉ sum and difference product and quotient ምናምን የሚባል ነገር ሰፋፊ ሀሳቦች ያሉበት ነው። በሚቀጥለው በአራተኛው ክፍል እንዲቴል የምንማማረው ይሆናል ማለት ነው። ለዛሬው እዚህ ጋር ይበቃናል። እስካሁን ድረስ አብራችሁ ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። በድጋሚ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ